በዘመናችን ያለምንም ጥረት ብዙ ሴቶችን በፍቅር የሚያሳብዱ የተወሰኑ ብልህ ወንዶች አሉ። እነዚህ ወንዶች ከአንተ በመልክ ወይም በገንዘብ በልጦ ሳይሆን አሁን የምነግርህን አምስት ማንነቶች ስላላቸው ብቻ ነው። ስለዚህም እዚህ ቪዲዮ ላይ ያሉትን አምስት ማንነቶች ከተገበርክ ሴቶችን በፍቅር ማንበርከክና የአንተ ሱሰኛ እንዲሆን ማድረግ ትችላለህ። እንግዲህ ወደ ቪዲዮ ከመግባታችን በፊት ግን ይህንን ቻናል ሰብስክራይብ እንዲሁም ላይክ ያድርጉ። አመሰግናለሁ። እኔ እንግዲህ በትዳር 3 ዓመት የቆየሁ እንደመሆኔ ከባለቤቴ የማደንቅለትን ባህሪዎችንም ያው በዚህ ውስጥ እነግርሃለሁ። እና የመጀመሪያው ያው ከሁሉም የሚቀድመው በራስ መተማመን ወይም ኮንፊደንስ ነው። የህይወት 90% ኮንፊደንስ ስለሆነ እሱ ከሌለ ከዚህ በኋላ የምነግርህን ፖይንቶች ቢኖርህ ራሱ ያን ያህል ተቀባይነት አይኖርህም። ማለትም እኔን ሴቶች አይወዱኝም ብለህ የምታስብ ከሆነ በቃ አለቀ ማለት ነው። የትኛውም ነገር ከራስህ ማንነት ውጭ ይሆን። እንግዲህ እኔ በትዳር 3 ዓመት የቆየው እንደመሆኔ ከባለቤቴ የማደንቅለትን ባህሪዎችንም ያበዛው ነግርሃለሁኝ። እንግዲህ አንደኛው ከሁሉም የሚቀድመው በራስ መተማመን ወይም ኮንፊደንስ ነው። እንደምናውቀው የህይወት 90% ኮንፊደንስ ነው። ስለሆነ እሱ ከሌለ ከዚህ በኋላ የምነግርህን ፖይንቶች ራሱ ቢኖርክ ያን ያህል ተቀባይነት አይኖርም። ማለትም እኔን ሴቶች አይወዱኝም ምናምን እያልክ የምታስብ ከሆነ በቃ አለቀ ማለት ነው። የትኛውም ነገር ከራስህ ማንነት ውጭ የሆነና የምታደርጋቸው ነገሮች ምንም ብታደርግ አያምርብህም። ስለዚህም ራስህን መሆንና ስለ ራስህ የማትወደው ነገር ካለ ደግሞ እሱ ላይ በደንብ መስራትና ማስተካከል ነው። ብዙ ወንዶች ሴትን ልጅ እንዴት እንደሚያወሩ አያውቁም። አንተም አንዱ ከሆንክ እሱ ማስተካከል አለበት። እንዴት ካልክ በቃ በቀላሉ ስነግርህ ዝም ብለህ ስለ ህይወቷ ጠይቃት። ስለሷ እኛ ሰዎች ስለ ራሳቸው ማውራት ስለሚያስደስተን ደስ እያላት ታወራለች። እሷ ለመማረክ ምን ማድረግ እንዳለብህ ምናምን በማሰብ ጊዜህን አትፍት። በቃ ምክንያቱም በደንብ ነው የሚያስታውቅብህ ከእውነተኛ ተፈጥሮ ውጭ ይሆንና። ሁለተኛ ደግሞ ማሞጋገስ መቻል ሲሆን ይሄ በጣም ትልቁ ፖይንት ነው። ለምን መሰለህ? ወንድ ልጅ ከሚያየው ሴት ልጅ ከምትሰማ ነው ፍቅር የሚይዛት ሲባል ሰምተህ በእርግጠኝነት ታውቃለህ። ስለዚህም ደስ በሚል ሁኔታ ኮምፕሊመንት አድርጋት። ማለትም እንግዲህ አንዳንድ ምሳሌ ትንሰጥክ። ለምሳሌ ስታይልሽን በጣም እንደሞደ ታውቂያለሽ፣ ግን በጣም አሪፍ ስታይል አለሽ። በጣም ዛሬ ደግሞ የተለየ ነው። ዛሬ ጸጉርሽ በጣም ያምራል። ከዚህ በፊትም ያለውን በጣም ወድልሽ ነበር፣ የዛሬ ደግሞ በጣም ተለየብኝ። እንዲሁም ደግሞ ተሰብስባችሁ ተቀምጣችሁ ሴቶች አካባቢ ካሉ ምን ትላታለህ? በጆሮዋ ጠጋ ብለክ እዚህ ውስጥ ካሉ ሴቶች እንዳንቺ የምታምር ሴት የለችም። እንዲሁም እስኪ ሳቂ፣ ሳቅሽ በጣም ደስ ይለኛል። አንቺ ከኔ ጋር ስትሆኝ የሆነ ደስ የሚል ስሜት ይፈጥርብኛል። አንቺ በህይወት ውስጥ የጎደልሽው ሴት ነበርሽ፣ የጎደልሽው ሰው ነበርሽ፣ አሁን ግን አግኝቼሻለሁ እያልክ ብታሞጋግሳት በጣም ደስ ይላታል። ለሳም ልብህን በደንብ አድርጋ ታስደስተዋለች፣ ልቧ እንዳስደሰትከው ሁሉ። ይሄ ለሳ ምን ያህል ትልቅ ነገር እንደሆነ ለማወቅ አንዴ ሞክረውና የምር ታመሰግነኛለች። ሶስተኛ ደግሞ ሴትን ማክበርና መንከባከብ ነው። ይህም ማለት በፍጹም ሰው ፊት እንዳትናገራት። ይህን ያደረግ ከሆነ በጣም ትልቅ ችግር ውስጥ ነው ያለው። የቀልድ እንኳን ቢሆን ከሰው ፊት ሆናችሁ በፍጹም መቃል የለባችሁ። ሌላ ቦታ ለብቻችሁ ሆናችሁ ችግር የለውም። እንዲሁም ደግሞ ከሰው ጋር ስትሆኑ ሁሌም ስለ እሷ ጥሩ ነገርን ብቻ መናገር ነው ያለብህ። የተፈጠረ ችግር ካለ ደግሞ ከእሷ ጋር ለብቻችሁ መነጋገር እና ሰው ጋር ስትሆኑ ግን ደበቅበቅ ማለት ነው። ስለዚህም የእሷን ሀሳብ መቀበል፣ ሁሌ እኔ ትክክል የሚል አስተሳሰብ መያዝ የለብህም። እሷ የምትናገራቸው ነገሮች ማድመጥ አለብህ፣ ማክበር አለብህ። እንዲሁም ደግሞ ጠዋት ጠዋት አልፎ አልፎ ደስ የሚል በሰላም ማደሯን የሚጠይቅ ቴክስት መላክ አለብህ። ስታገኛት በቻልኩ አቅም የሆነ ነገር ይዞ መሄድ። ለምን 3 ፍሬ አበባ አትሆንም? ቸኮሌት፣ የትኛውም በአቅምክ የአቅምህን ያህል ይዘህላት ሂድ። እንዲሁም አንዳንዴ ደግሞ ግንባሯን ሳማት፣ ጊዜህን ስጣት። በሳምንት 3 ቀን በቃ በቂ ነው መገናኘት። እንዲሁም ውጪ በምትሆንበት ሰዓት ደግሞ ከሰው ጋር ስትሆን የበለጠ ለእሷ ቦታ መስጠት፣ እሷ ስታወራ ማዳመጥ፣ እሷ መደገፍ በቻልኩ አቅም ማድረግ አለብክ። አራተኛው ደግሞ ትናንሽ የነገራችንን ነገሮች ማስታወስ። እኛ ሴቶች በአጋጣሚ የተናገርናቸውን ነገሮች ከልቡ አዳምጦ የሚይዝ ወንድ የምር ይማርከናል። እውነተኛ ወዳጆችን እንደሆንም እውነተኛ ወዳጃችን እንደሆንክም አይነት ስሜት ይሰማንና ይበልጥ እንቀርበዋለን ማለት ነው። ስለዚህ በአጋጣሚ የነገረችው ትንሽ ነገር ለምሳሌ የስራ ጉዳይ፣ የቤት ውስጥ አጋጣሚ ካለ በሌላኛው ጊዜ ስታገኛት ስለዛ ጉዳይ ጠይቃት።
እንዲሁም አኒቨርሰሪ ማለትም የተገናኛችሁበትን ቀን እንዳትረሳ፣ የልደቷን ቀን እንዳትረሳ እና የእሷ አስፈላጊ የሚባሉ ቀናቶችን በፍጹም በፍጹም መርሳት የለባችሁም። አምስተኛ እና የማይካደው እንዲሁም ማይተው ደግሞ ያው የውጭ ገጽታ ነው። ምንም ጥሩ ብትሆን፣ ምንም ያልኩህን ነገሮች ብታደርግ እንኳን ሰውነት ደስ የሚል ካልሆነና ንጽህና የጎደለ ከሆነ ሴቶች ይሸሹሃል፣ ወደድክም ጠላህም። ምክንያቱም ምንም ቢሆን አይን ምግብ ስለሆነ የአይን ምግብ አለና፣ ስለዚህም የተወሰነ ያህል ስፖርት ቤት ውስጥም ቢሆን ስራ። እንደዛ ስታደርግ ሰውነትን ከማሳመር በላይ ደግሞ የወንዳውነት ስሜቱም አብሮ ይመጣል። እንዲሁም ንጽህናን ስል ደግሞ የአፍ ጠረንህን፣ የእግር ንጽህናህን፣ የብብት እንዲሁም የጸጉርህን ንጽህና ዋነኞቹ ናቸው። ሌሎቹ የሚካዱ የሚደርሱ ባይሆኑም ማለት ነው። ስለዚህ የአፍ ጠረንህን መጥፎ ከሆነ ሴት ልጅ ለአንተ ያላት አመለካከት ይወርዳል። ደስ ብላት ከአንተ ጋር ተቀራርባ ማውራትም አትፈልግም። ስለዚህ ብቻል በቀን ሁለት ጊዜ ካልተቻለ ደግሞ አንድ ጊዜም ቢሆን በጥርስ ብርሽና ሳሙና መጽዳት፣ በቃ ይሄ በቂ ነው። በየጊዜው ገላ መታጠብ እና ካልሲህን እንዲሁም ጫማህን ደግሞ በንጽህና በመያዝ የሚገርሙ እንደ ወንድነትን መላበስ ትችላለህ እያልኩ ነው። ስለዚህ እነዚህን አምስት የነገርኩ ነገሮች ካደረግ ከዚች ዓለም ካሉ ጥቂት ተፈቃሪ ወንዶች ውስጥ አንተ አንዱ ትሆናለህ። ስለተከታተላችሁኝ አመሰግናለሁ። ይህን ቻናል ሰብስክራይብ ማድረጋችሁ እንዳትረሱ። ቻናሌ በፍጥነት እንዲያድግ እየረዳችሁኝ ስለሆነ አመሰግናለሁ። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ቸርን ሰንብት።